ሁለት አፖችን በአንድ ስክሪን መመልከትና መጠቀም የምትችል ይሆናል ማለት ነው። ሰላም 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 ውድ የሳም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ። Every day, late at night, not okay. All I want and I pray, all I need are some better days. በዛሬው ቪዲዮ እንግዲህ የሳምሰንግ ስልክ ተጠቃሚዎችን ልታውቋቸው የሚገቡ አምስት አሪፍ አሪፍ የሚባሉ ሴቲንጎችንና ፊቸሮችን ይዤላችሁ መጥቻለሁ። ሁላችንም እንደምናውቀው እንግዲህ ብዙዎቻችን ቆንጆ ቆንጆ ስልኮችን እጃችን ላይ ይዘናል። ነገር ግን ብዙዎቻችን የያዝነው ስልክ መስራት በሚችለው ልክ እየተጠቀምንበት አይደለም። ዛሬ ከዚህ ቪዲዮ በኋላ አምስት ተጨማሪ የስልካችሁን ፊቸሮች የምታውቁና የምትጠቀሙ ይሆናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ታዲያ በቆይታችሁ ላይክ ሼር እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ቤተሰብ ሁኑ። Let's go. Every day late at night not okay all I want and I pray all I need are some better days. የመጀመሪያው የማሳያችሁ ሴቲንግ የሚጠቅማችሁ ስክሪናችሁ ላይ ሁለት የተለያዩ አፕሊኬሽኖችን እንዴት መጠቀም እንደምትችሉ የሚያሳይ ይሆናል ማለት ነው። እጅግ በጣም ተወዱታላችሁ። እዚህ ጋር እንደምትመለከቱት እኔ የተለያዩ ሜሴጆችን በቀላሉ ማንበብ ይችላልው መጻፍ ይችላልው። በተመሳሳይ ደግሞ እዛው ስክሪን ላይ ከዛው ስክሪን ሳልወጣ እንደምትመለከቱት ከታች ቲክቶክ ማየት ይችላልው ማለት ነው። ስለዚህ ይሄን ማድረግ የምንችልበት ሴቲንግ እንዴት እንደምናስተካክል አብረን የምናይ ይሆናል። ቀጣው ለሴቲንግ እንሄዳለን። ኦኬ፣ ይሄንን ሴቲንግ ለማስተካከል ቀጥታ ወደ ሴቲንጋችን እንገባለን። ሴቲንግ ላይ ከገባን በኋላ ወርታች ወረድ ስንል ዲስፕሌይ የሚል አለ። እንደምትመለከቱት ዲስፕሌይ የሚለው ጋር የተለያዩ ኦፕሽኖች አሉ። ከነዛ ኦፕሽኖች መካከል ኤጅ ፓነል የሚል አለ። ኤጅ ፓነል የምትለዋን ኦን እናደርጋታለን። ዘ ኦንሊ ቲንግ ማድረግ ያለብን ይህ ይሆናል ማለት ነው። ቀጥታ ይሄን ካደረግን በኋላ የሆም በተናችንን በመንካት እንወጣለን። ሴቲንጉን ካስተካከልን በኋላ ወደ ስልካችን ጠርዝ አካባቢ በመሄድ እዚህ ጋር እንደምትመለከቱት ሳብ እናደርገዋለን። ያን ሳብ ስናደርግ እንግዲህ አፕሊኬሽኖች በስልካችሁ ውስጥ የሚገኙ የተለያዩ አፕሊኬሽኖች ይመጡላችኋል ማለት ነው። እንግዲህ እነሱ ከመጡላችሁ በኋላ የምትፈልጉትን አፕሊኬሽን ድራግ አድርጋችሁ እዚህ ጋር ወደታች ድሮፕ ታደርጉታላችሁ። በምትመለከቱት መንገድ ሜሴጃችን ተከፍቶልናል ማለት ነው። ተጨማሪ ሌላ አፕሊኬሽን መጨመር ከፈለግን በተመሳሳይ ቅድም ባደረግነው መሰረት አሁንም በስልካችን ጠርዝ ጋር በመሄድ ሳብ እናደርገዋለን። እንግዲህ ከምትመለከቷቸው አፕሊኬሽኖች ውስጥ የምትፈልጉትን አሁንም ድራግ አድርጋችሁ አሁንም በምትመለከቱት መንገድ ድሮፕ። እዚህ ጋር ቲክቶክ አለ፣ ላይ ደግሞ የምትመለከቱት ሜሴጅ አለ ማለት ነው። እንግዲህ ይህን በማድረግ ሁለት አፖችን በአንድ ስክሪን መመልከትና መጠቀም የምትችሉ ይሆናል ማለት ነው። ሌላኛው ነገር እዚህ ጋር ሳልነግራችሁ ማለፍ የሌለብኝ እዚህ ጋር ምናልባት የምትፈልጓቸው አፕሊኬሽኖች ከሌሉ ወደታች ወረድ በማለት የእርሳስ ምልክቷን በመንካት እኔ እንደማደርገው የእርሳስ ምልክቷን በመንካት የምትፈልጉትን አፕሊኬሽን ማስገባትና መጨመር የምትችሉ ይሆናል ማለት ነው። ለምሳሌ ከነዚህ ውስጥ የምፈልገውን አንድ አፕሊኬሽን መጨመር ብፈልግ ለምሳሌ ኢሞን እዚህ ጋር ማስገባት ፈልግ እንደምትመለከቱት እዚህ ጋር አድ ማድረግ እችላለሁ ማለት ነው። ስለዚህ በተመሳሳይ ሁኔታ የምትፈልጓቸውን አፕሊኬሽኖች ወደዚህ አድ በማድረግ በቀላሉ የስክሪናችሁን ለሁለት ከፍላችሁ ሁለት አፖችን በተመሳሳይ ሰዓት መጠቀም የምትችሉ ይሆናል ማለት ነው። ሁለተኛው አሪፍ ነገር ላሳያችሁ የፈለግኩት ዛሬ ስክሪንሻት ስናደርግ ብዙ ጊዜ እንደምታውቁት ስክሪንሻት የሚያደርግልን ስክሪናችን ላይ ያለውን ያችን ስፔሲፊክ ቦታ ብቻ ነው ብዙ ጊዜ። ነገር ግን ዛሬ ለምሳሌ እዚህ ጋር አንድ የማሳያችሁ ነገር ይኖራል። እዚህ ጋር የምትመለከቱትን ይሄን ሁሉ ፓርት እንግዲህ ከላይ ከዚህ ጀምሮ እስከ ታች ያለውን ስክሪንሻት ማድረግ ብፈልግ ምንድን ነው ማድረግ የምችለው የሚለውን ነው። ቀደም ብዬ እንደነገርኳችሁ ስክሪንሻት ስናደርግ ብዙ ጊዜ በተለምዶ ስክሪንሻት የሚያደርግልን ስክሪናችን ላይ ያለውን ፓርት ብቻ ነው፣ ያችን ስፔሲፊክ ፓርት ብቻ ነው። ነገር ግን ወደታች ስክሮል አድርገን ወደታች ያለውን ፓርት አንድ ላይ በአንድ ፔጅ ስክሪንሻት እንዲያደርግልን ምን ማድረግ እንችላለን የሚለውን ነገር አብረን እንመልከት። እዚህ ጋር እንደምትመለከቱት እንግዲህ እቺን ፓርት ስክሪንሻት አደርጋታለሁ። እሱን ካደረግኩ በኋላ ታች ያለችውን አራት ማዕዘን ክሊክ እያደረጋችሁ ተመልከቱ። ክሊክ እያደረጋችሁ ራሱ ስክሮል እያደረገ ስክሪንሻት
ያደረገልኝ ነው ማለት ነው። ስለዚህ ሲጨርሱ የስልካችሁ የትኛው ቦታ ላይ ክሊክ በማድረግ ስክሪንሻታችሁን መጨረስ ትችላላችሁ ማለት ነው። በነገርኳችሁ መሰረት ስክሮል ያደረገ ራሱ ሁሉንም የፈለኩትን ፓርት ስክሪንሻት በአንድ ፔጅ ማድረግ ይችላል ማለት ነው። እስኪ ውጤቱን እንመልከተው አሁን። እዚህ ጋር የምትመለከቱት አሁን ስክሪንሻት ያደረኩት ነው ማለት ነው። በዚህ መልኩ ስክሪንሻት በአንድ ፔጅ አድርጎልኛል ማለት ነው። የምፈልገውን ፓርት በሙሉ የነገርኳችሁን ስኩዌር ምልክቷን ክሊክ በማድረግ ብቻ የምንፈልገውን ፓርት ወደታች እየወረድን ስክሮል እያደረገ ስክሪንሻቱን በአንድ ፔጅ እንዲያስቀምጥልን ማድረግ እንችላለን ማለት ነው። ትወዱታላችሁ? ሞክሩት። ሶስተኛውና ሌላኛው አሪፍ ቲፕ ምንድነው? እንግዲህ ዳታ እየተጠቀማችሁ በዳታ ስትጠቀሙ ገንዘባችሁን እየበላ ለተቸገራችሁ እንዲሁም ደግሞ ባትሪያችሁን በጣም በቀላሉ ስልካችሁ እየጨረሰ ከተቸገራችሁ፣ ሶስተኛው ደግሞ ኖቲፊኬሽን እየገባ በጣም የምትረበሹ አይነት ሰዎች ከሆናችሁ ይህን ሴቲንግ በማስተካከል ብቻ እነዚህ ነገሮች እንዲቀንሱ ማድረግ ትችላላችሁ ማለት ነው። በዳታ ገንዘባችሁ መበላት ይቀንሳል። ባትሪ ዩዜጁ በጣም ይቀንስላችኋል። የባትሪ ኮንሳምፕሽኑ ይቀንሳል። ስለዚህ ባትሪያችሁ ብዙ አያልቅም። ሶስተኛው ደግሞ ኖቲፊኬሽን በባክግራውንድ ዳታ እየገባ አይረብሻችሁም ማለት ነው። እንግዲህ እንደምትመለከቱት ከዚህ ቀጥሎ ማሳያችሁ መንገድ ይህን ሴቲንግ በማስተካከል እነዚህ ነገሮች እንዳይረብሿችሁ ማድረግ ትችላላችሁ ማለት ነው። የምናደርገው እንግዲህ የምንፈልገውን አፕሊኬሽን ያን ነገር እንዳይጠቀም በማድረግ ማለት ነው፣ በባክግራውንድ ዳታ እንዳይጠቀም በማድረግ ነው። ለምሳሌ እንግዲህ ቴሌግራማችን ጋር በመግባት ሎንግ ፕረስ አድርገን ተመልከቱኝ። ሎንግ ፕረስ እናደርገው፣ እዚህ ጋር የሚመጡልን አማራጮች አሉ። ከነዚህ አማራጮች ውስጥ እዚች ጋር የምትመለከቷትን ምልክት በመንካት ቀጥታ ወደዚህ ሴቲንግ ያስገባችኋል። ወረድ ስንል ሞባይል ዳታ የሚል አለ። ሞባይል ዳታ የሚለውን እነካለን። እንግዲህ እዚህ ጋር እንደምትመለከቱት አላው ባክግራውንድ ዳታ ዩዜጅ ይላል። እንግዲህ ባክግራውንድ ላይ ሆኖ እናንተ እየተጠቀማችሁ ባልሆነበት ጊዜ ዳታችሁ ኦን ከሆነ እንግዲህ ዳታችሁን እየተጠቀመ ኖቲፊኬሽንም ይገባል፣ ባትሪም ኮንሱም ያደርጋል ማለት ነው። ስለዚህ እናንተ አላው ባክግራውንድ ዳታ ዩዜጅ የሚለውን በማጥፋት ብቻ በዳታ የሚጠፋውን የገንዘባችሁን መጠን መቀነስ፣ እንዲሁም ደግሞ ባትሪያችሁ እንዳያልቅ ማድረግ፣ ሶስተኛ ደግሞ ኖቲፊኬሽን እየገባ የሚረብሻችሁ ከሆነ ኖቲፊኬሽን እንዳይገባ ከቴሌግራም ፕላስ የሚመጣውን ኖቲፊኬሽን እንዳይገባ እየገባ እንዳይረብሻችሁ ማድረግ የምትችሉ ይሆናል ማለት ነው። በተመሳሳይ ለሌሎች አፕሊኬሽኖችንም እንዲህ በማድረግ እነዚህ ነገሮች ማስተካከል የምትችሉ ይሆናል ማለት ነው። አራተኛው ቲፕ የሚሆነው እንግዲህ ስልካችሁ በጣም ትልቅ ሆኖ በአንድ እጃችሁ መጠቀም ፈልጋችሁ መጠቀም ላልቻላችሁ ሰዎች አሪፍ ቲፕ ነው። ቲፑን እንደሚከተለው አሳያችኋለሁ ማለት ነው። በአንድ እጃችሁ ስልካችሁን አክሰስ ማድረግ እንድትችሉ የስልካችሁ ሳይዝ ትልቅ ሆኖባችሁ የግድ ሁለት እጃችሁን መጠቀም የምትገደዱ ከሆነ አንድ እጃችሁን ተጠቅማችሁ በቀላሉ ስልካችሁን አክሰስ ወይም ደግሞ ኦፕሬት ማድረግ እንድትችሉ የሚጠቅማችሁን ሴቲንግ ነው የምናየው። ሴቲንግ ውስጥ በመግባት ወደታች ወረድ ስንል አድቫንስድ ፊቸርስ የሚላለ አድቫንስድ ፊቸርስ የሚለው ጋር ከገባን በኋላ እንግዲህ እዚህ ጋር የምትመለከቱት ዋን ሃንድድ ሞድ የሚላለ ዋን ሃንድድ ሞድ የሚለውን ክሊክ እናደርጋለን። እሱን ካደረግን በኋላ ቀጥታ እሱ ጋር በመግባት ወደታች ወረድ ብለን በተን የምትለዋን እንመርጣለን ማለት ነው። እሱን ከመረጥን በኋላ የሆም በተናችንን ተጭነን እንወጣለን። ስለዚህ እንደምትመለከቱት አሁን ሙሉ ስክሪን ነው እዚህ ጋር ያለው። ነገር ግን ወደ 100 በተን ለመቀየር ከፈለግን የሆም በተናችንን ሁለት ጊዜ ክሊክ ስናደርግ እንደምትመለከቱት ስልካችን ወደ ስሞል ሳይዝ ተቀይሮልናል ማለት ነው። ስለዚህ በቀላሉ አንድ እጃችንን በመጠቀም ስልካችንን ኦፕሬት ማድረግ ወይም አክሰስ ማድረግ እንችላለን ማለት ነው። እንግዲህ ስልካችሁ በጣም ላርጅ ሳይዝ ያለው ስክሪን ካላችሁ እና በአንድ እጃችሁ አክሰስ ማድረግ ካልቻላችሁ ይህንን ሴቲንግ በማስተካከል በቀላሉ በአንድ እጃችሁ ስልካችሁን ኦፕሬት ማድረግ ትችላላችሁ ማለት ነው። በመቀጠል የማሳያችሁ ሴቲንግ ስልካችሁ ያለ አግባብ የሚጠቀማቸውን ነገሮች እንዴት በቀላሉ ማስቆም እንደምንችል የሚያሳየን ሴቲንግ ነው። እጅግ በጣም ወሳኝ ነው። የባትሪያችሁን እድሜ ማራዘም የሚችል እና እንዲቆይ ማድረግ የሚችል ሴቲንግ ነው። ሁላችሁም ተጠቀሙበት። ቀጥታ ወደ ሴቲንግ እንገባለን። ሴቲንግ ላይ ከገባን በኋላ ፕራይቬሲ የሚል እንፈልጋለን ማለት ነው።
ፕራይቬሲ ውስጥ ከገባን በኋላ ወደታች ወረድ ስንል ዩዜጅ ኤንድ ዲያግኖስቲክስ የምትለዋ መጨረሻ ላይ ያለችውን ሴቲንግ ክሊክ አድርገን በመግባት እንደምትመለከቱት እዚህ ጋር ይህ ሴቲንግ ኦንላይን ያለው፣ ስለዚህ ሁላችሁም ኦፍ በማድረግ ስልካችሁ ከባክግራውንድ የሚጠቀማቸውን ነገሮች በሙሉ እንዲያቆምና የባትሪ ዩዜጃችሁን እንዲራዘም ለማድረግ የሚጠቅም ሴቲንግ ነው ማለት ነው። ይመቻችሁ።